ባቦል በመንፈስ ቅዱስ ስም በማመን በዕለተ እሁድ የሚነበብ የሚጸለይ ሰውን ሁሉ የሚወድ ዓለም ሁሉ የሚያድን ጌታችን የሞቱንና የመከራውን ነገር የሚናገር መጽሐፍ ይህ ነው። የእሁድ ድርሳነ ማሕየዊ አንደኛ ምዕራፍ። በሰርክም ጊዜ ጌታችን ኢየሱስ በሞቱና በሕይወቱ በመስቀል ላይ ተሰቅሎ አምስቱን ሰዓት ፈጸመ። በሕይወቱ ከቀትር እስከ 9 ሰዓት ቆየ። በሞቱ ከ9 ሰዓት እስከ 11 ሰዓት ተሰቅሏልና ከዘመዶቹም ከደቀ መዛሙርቱም ካመኑበትም ሕዝብ ወገን አንድስ እንኳን ከመስቀል የሚያወርደው አላገኘም። አይሁድም ከመስቀል የሚያወርደው ሰው እንደሌለ ባዩ ጊዜ በእሳት ያቃጥሉ ዘንድ ሥጋውንም ስጠን ብለው ለመኑት። የጌታችን የኢየሱስ ጠላቶቹ ወስተዋልና ስለ ክፉ ሥራቸው ስለ ለቀፏቸውና ምስክር ስለ ሆንኩባቸው እኔን ዓለም ሰው ይጠላኛል ብሎ እሱ በሕይወቱ እንደ ተናገረ ዳግመኛም እኔን የጠላ አባቴን መጥላቱ ነው ብለዋልና ሌላ ሰው ያልሰራውን ሥራ ያልሰራሁላቸው ሲሆን በዳኑ ነበር፣ እዳም ባልሆነባቸው ነበር። ዛሬ ግን አዩኝ፣ እኔንም አባቴንም ጠሉ፣ በከንቱ ጠሉኝ ብሎ በኦሪታቸው የተጻፈው ይደርስ ይፈጸም ዘንድ። ጲላጦስም አይሁድን እኔስ በሕይወቱም በስቅለቱም በሞቱም ጊዜ ይህን ያህል ተአምራት ያሳየ እግዚአብሔር ልጁን ሥጋውን በእሳት አላቃጥልም አላቸው። ሁለተኛ ምዕራፍ። በዕለተ ዓርብ ምሽትም በተቃረበ ጊዜ ዮሴፍና ኒቆዲሞስ መጡ። ወደ ጲላጦስም ገብተው ረዳት የሌለው መጻተኛ እንግዳ የሚሆን የኢየሱስን ሥጋ ስጠን ብለው ለመኑት። በውጭና በቁር በመስቀል ላይ የተሰቀለ የኢየሱስን ሥጋ ስጠን፣ የመጣበትና የሚሄድበት የማይታወቅ ብቸኛ የሚሆን የኢየሱስን ሥጋ ስጠን፣ ከመስቀልም ላይ አውርደን ገንዘን እንቅበረው ብለው ለመኑት። ጲላጦስም ይህን በሰማ ጊዜ እንዴት ሞተ ብሎ አደነቀ። እንደ ሞተም አውቆ ብላቴናውን ጭፍራውን ጠርቶ የኢየሱስን ሥጋ ስጣቸው ብሎ አዘዘ። ይህም ጌታችን ወደ ተሰቀለበት ቦታ ሄደው ሰገዱለት። የተቸነከረባቸውንም የብረት ችንካር ከእጆቹና ከእግሮቹ ከደረቱም ነቅለው አወጡት። ከመስቀሉም ጋር የታሰረበትን የወገቡን ገመድ ፈቱ። ከዚህም በኋላ ጌታችን ኢየሱስን ከመስቀል ላይ አወረዱት። ከመስቀልም ባወረዱት ጊዜ በደሙና በአጥንቶቹ በቁስሉ ፈጽሞ ሳይነዋወጥ ተኛ። ስለኛ በሞት አይኖቹ እንደተሸፈኑ ባዩ ጊዜ፣ ስለኛ ጆሮቹን በሞት እንደተዘጉ ባዩ ጊዜ፣ ስለኛም በሞት አንደበቱ ዝም እንዳለ ባዩ ጊዜ፣ ስለኛም እጆቹና እግሮቹ እንደታሰሩ ባዩ ጊዜ ሞትን ድል የምትነሳ ጌታ ሆይ ተኛህን? ሞትን? ሞትስ ባንተ ላይ እንደምን ሰለጠነ እያሉ አለቀሱ። ከሞተም በኋላ በሶስተኛው ሰዓት ሕያው እንደመሆኑ የጌታችን ኢየሱስ ዓይኖቹ ያን ጊዜ ግልጽ ልጽ አሉ። ዓይኖቹም በተገለጡ ጊዜ ዮሴፍና ኒቆዲሞስ ደነገጡ። ከክቡር ሥጋው በደሙ በሰሙት በሦስቱ ምስጋናዎችም አመሰገኑ።
እሱም ብዙ ነገር ነገራቸው። ዳግመኛም እስከ ትንሣኤ ቀን ድረስ በሞት ዓይኖቹ ተሸፈኑ። ሶስተኛ ምዕራፍ። ጌታችን ኢየሱስን ዮሴፉና ኒቆዲሞስ ሰው ባለበሰው አዲስ ግምጃ ሻሽ ገነዙት። በሚገንዙትም ጊዜ እንደ አይሁድ ሥርዓት ከሽቱና ከከርቤ ጋር በሰበን ተቀለሉት። ይህ ኒቆዲሞስ አስቀድሞ ሌሊት ወደ ጌታ ሄዶ፣ መምህር ሆይ ታስተምር ዘንድ ከእግዚአብሔር ተልከህ እንደመጣህ እናምናለን ያለው ነው። እግዚአብሔር በሕልውናው ሳለህ ከአንተ በቀር አንተ የምትሠራውን ሌላ ሰው የሚሠራ የለም። ጌታችንም የሞቱና የስቅለቱን ነገር ገለጠለት። ሙሴ የምድር አርዌን በበረሃ እንደሰቀለው የሰው ልጅም እንዲሁ ይሰቀል ዘንድ አለው ብሎ ገለጠለት። በሱ ያመነ ሁሉን እንዳይጎዳ ለዘላለም ይድናል እንጂ። እግዚአብሔር አንድ ልጁን ለሰው ቤዛ አድርጎ አሳልፎ እስከ መስጠት ድረስ ይህን ዓለም ወዶታልና። በሱ ያመነ ሁሉ የዘላለም ሕይወት ያገኛል እንጂ እንዳይጎዳ እግዚአብሔር በዓለም ይፈርድ ዘንድ ልጁን ወደዚህ ዓለም አላከውምና ዓለሙን ያድነው ዘንድ ነው እንጂ። በሱም ያመነ አይፈረድበትም። በአዲስ ግምጃ ሻሽ እንደገነዙት ሰው ባልተቀበረበት በአዲስ መቃብር ጌታችን ኢየሱስን ቀበሩት። ዮሐንስም ጌታችን ኢየሱስ ከሰቀሉበት አቅራቢያ የተክል ቦታ አለ፣ በዚያም በተክል ቦታ ሰው ያልተቀበረበት አዲስ መቃብር አለ ብሎ ጽፏል። በዚያም ጌታችን ኢየሱስን ቀበሩት። የአይሁድ ዓርብ ጊዜው መሽቶ ነበርና መቃብሩም በተሰቀለበት ቦታ ቅርብ ነበረ። መቃብሩንም በታላቅ ደንጊያ ገጥመው ሄዱ። ያን ቀን ለቀዳሚት አጥቢያ ዓርብ ማታ ነበር። ከገሊላ የተከተሉት ሴቶችም ሥጋውን እንደምን እንደተቀበረ መቃብሩን አዩ። ጌታችን ኢየሱስን መጠን ያለው መቃብር እንደምን እንደወሰነውና እሱ በሰማይ በምድር የመላ ሲሆን ደሙታን እንደምን እንደተወሰነ ተመለከቱ። ዮናስ በአንበሪ በጉማሬ ሆድ 3 መዓልት 3 ሌሊት እንዳደረ የሰው ልጅም በመቃብር 3 መዓልት 3 ሌሊት ያድራል ብሎ የተናገረው ቃል እውነተኛ ነውና፣ ድንቅ በሚሆን በመቃብሩም ሙስና መቃብርን አጠፋለን። ከዚህም በኋላ የካህናት አለቆችና ፈሪሳውያን ተሰብስበው ወደ ጲላጦስ ሂደው መማለጃ 133 ወቄት ወርቅ ሰጡትና ይህ የሚያስስ ሰው በሕይወቱ ሳለ በሦስተኛው ቀን እነሳለሁ ያለውን ቃል አሰብን። አሁንም መቃብሩን እስከ 3 ቀን ጠብቁ ብለህ እዘዝ አሉት። ደቀ መዛሙርቱም ሌሊት መጥተው ወድኑን ሰርቀው እንዳይወስዱ ለአሕዛብም ለሕዝቡም ከሙታን ተለይቶ ተነሳ እንዳይሉ ከቀደመች በደሉ የኋለኛይቱ በደሉ የከፋች ትሆናለችና አሉት። ጲላጦስም መማለጃ ስለተቀበለ የወታደር ጭፍሮች ተቀብላችሁ እናንተ እንዳወቃችሁ ሂዱ፣ መቃብሩን አስጠብቁ አላቸው። የካህናት አለቆች ፈሪሳውያንም ወታደሮችን ይዘው 99 በሚሆን መቆለፊያቸው መቃብሩን ቆለፉ። 4ቱም ሹማምንቶች ከ400 ጭፍራ ጋር የጌታችን የኢየሱስን መቃብር እስከ 3 ቀን ድረስ እየጠበቁ ተቀመጡ። 4ኛ ምዕራፍ። ሞትን ያጠፋ ሞትን ድል የነሳ ጌታችን ኢየሱስ ግን አይሁድ ይህን ቤተ መቅደስ አፍርሱት እኔ በሦስተኛው ቀን አነሳዋለሁ እንዳላቸው በእውነት በሦስተኛው ቀን ከሙታን ተለይቶ ተነሳ። አንበሳ ከተኛበት ፈጥኖ እንዲነሳ፣ ወይን ጠጥቶ የሰከረ ኃይለኛ ፈጥኖ እንዲነሳ፣ በመንፈስ ቅዱስና በአባቱ ኃይል በራሱም ሥልጣን ፈጥኖ ተነሳ፣ የሞት ቁራኝነትንም አጠፋ። ሞት ሊይዘው አይችልምና የተገነዘበትንም ልብስ ትቶ ልብሰ መንግሥቱን ለብሶ ተነሳ። በተወለደም ጊዜ የእናቱን ማኅተመ ድንግልና እንዳለወጠ በትንሣኤውም የመቃብሩን ቁልፍ አልከፈተም። በተገነዘበትም ልብስ የመቶ አለቃውን ዐይን አዳነ፣ የሞተውም ሰውን አስነሣ። በመቃብሩም ጲላጦስ በውስጡ በቀበረው ጊዜ
ፈያታዊ ዘያማንን አስነሳው። ሩድ ማታም ጌታችን ኢየሱስ ደቀ መዛሙርቱን አይሁድን ስለፈሩ ተሰብስበው ወዳሉበት ከዚህ ቤት ገባ። ያረጋጋቸውና ደስ የሚያሰኛቸው ዘንድ ጌታችን ኢየሱስም ቸራላችሁን አትፍሩ አትደንግጡ እኔ ነኝ አላቸው። እነሱ ግን ተሃት የታያቸው መስሏቸው ፈጽሞ ፈሩ። ጌታችን ኢየሱስም ደቀ መዛሙርቱን ምን ያስደነግጣችኋል? እንደዚህ ያለ ሐሳብ በልቡናችሁ ለምን ያድራል አላቸው። እጄንም እግሬንም ዳሳችሁ እዩ፣ ለምታት በኔ እንደምታዩ ሥጋ አጥንት የለውምና። ይህ ብሎ የተወጋ ጎኑን የተቸነከሩ እጆቹንና እግሮቹን አሳያቸው። ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው። ዳግመኛም ቸር አላችሁን አባቴ እንደላከኝ እኔ ምልካችኋለሁ አላቸው። ይህንንም ብሎ መንፈስ ቅዱስን አሳደረባቸው። መንፈስ ቅዱስን ተቀብላችሁ ኃጢአትን ይቅር ያላችኋቸው ይቅር ይላችኋል። ኃጢአትን ይቅር ያላችሁላቸው ይቀርላችኋል። ይቅር ያላላችሁላቸውም አይቀርላቸው አላቸው። አምስተኛ ምዕራፍ። በስምንተኛውም ቀን ሁለተኛ ጌታችን ኢየሱስ ለደቀ መዛሙርቱ ከዚህ ቤት ገብቶ ተገለጸላቸውና ቸር አላችሁን አላቸው። ቶማስም እጅህን አምጣ እጄንም ጎኔንም ዳሰህኝ አለው። እመን እንጂ አትጠራጠር አለው። ያንንም የጌታን ሥጋ ቶማስ ዳሰሰው። አካላዊ ቃል በሥጋው ተሰቅሎ ሳለ ታግሶ የተቀበላቸውን የቅንዋቱን ቦታ አየ። ቶማስም በዳሰሰው ጊዜ ከመለኮትነቱ እሳትነት የተነሳ እጁ ተቃጠለ። ቶማስም ደንግጦ አቤቱ ፈጣሬ ጌታዬ አለ። ጌታችን ኢየሱስንም አየኸኝና አመንኸኝ፣ ደጋጎች ሳያዩኝ የሚያምኑብኝ ናቸው ብሎ መለሰለት። ጌታችን ኢየሱስም በደቀ መዛሙርቶቹ ፊት በዚህ መጽሐፍ ያልተጻፈ ብዙ ተአምራትን አደረገ። ይህም የተጻፈው ኢየሱስ ክርስቶስ የእግዚአብሔር የባሕሪ ልጅ እንደሆነ ታምኑ ዘንድ ነው። በእሱም ስም አምናችሁ የዘላለም ሕይወትንም ታገኙ ዘንድ ነው። ጌታችን ኢየሱስም ከደቀ መዛሙርቱ ጋር እየበላ እየጠጣ እስከ 40 ቀን ድረስ ተቀመጠ። ስድስተኛ ምዕራፍ። በአርባኛውም ቀን በብሩህ ደመና በሰረገላ ብርሃን በመላእክት ምስጋና በነጋሪት ድምፅ በኪሩቤል ላይ ተቀምጦ አረገ። በነፋስም ክንፍም ተቀምጦ ወጣ። በመላእክት ከተማም 9 ቀን አስተማረ። በመጀመሪያይቱ ቀንም መላእክት ተገዙለት ሰገዱለት። በሁለተኛውም ቀን መላእክት ሰገዱለትም አመሰገኑት። በሦስተኛውም ቀን አጋዕዝት አመሰገኑት ሰገዱለትም። በአራተኛው ቀን መኳንንት አመሰገኑት ሰገዱለት። በአምስተኛውም ቀን መናብርት አመሰገኑት ሰገዱለት። በስድስተኛውም ቀን ኃይላት አመሰገኑት ሰገዱለትም። በሰባተኛውም ቀን ሊቃናት አመሰገኑት ሰገዱለት። በስምንተኛውም ቀን ሱራፌል አመሰገኑት ሰገዱለትም። በዘጠነኛውም ቀን ኪሩቤል አመሰገኑት ሰገዱለት። በማረጉም የሰማይን ጎዳና ጠረገልን፣ የሰማይንም በር ከፈተልን። በአስረኛው ቀን በአባቱ ቀኝ በልዑል ዙፋን ተቀመጠ። አባቱ እግዚአብሔር አብ ልጄ በቀኝ ተቀመጥ ብሎታልና መንፈስ ቅዱስም በቀኙ ያለ ነው። በጌትነቱም ወደ ሰማይ እንዳረገ ዳግመኛ በጌትነቱ በአባቱም ጌትነት ይመጣል፣ በመንፈስ ቅዱስም ጌትነት ይመጣል። ብዙ የብዙ ብዙ በሚሆኑ በመላእክት የተመሰገነ በሰማይ ደመና ይመጣል። መብረቅ ከምስራቅ እስከ ምዕራብ አንድ ጊዜ እንደሚታይ ይመጣል። ከመስቀሉም ከችንካሩም ከእሾህም አክሊሉ ጋር በተወጋበትም ጦርም ጋር ሐሞትም ከጠጣበትም ጋር የተቸነከሩ የእጆቹም የእግሮቹም ደም እየፈሰሰ የተወጋ ጎኑም ደም እየፈሰሰ ለዘላለም የሚሆን ቸርነቱን ለመፈጸም ይመጣል። ሰባተኛ ምዕራፍ። ጌቶቼ አብ መንፈስ ቅዱስ ሆይ አደራላችኋለሁ፣
እመቤቴ ማርያም አንቺንም ማልድልሻለሁ ቃል ኪዳን ግብልኝ ልልሻለሁ በነፍሱና በስጋው በተቀበላቸው መከራዎቹ ሁሉ በመቸንከሩ የሾህ አክሊል ተቀዳጅቶ በመሰቀሉ በሞቱም ወደ ሲኦልም በመውረዱ በጦር በመወጋቱ ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ሁሉ ቅርትን ዘንድ ከኃጢአቴም ሁሉ ፍዳ ታድኑኝ ዘንድ ለዘላለሙ አሜን። የእሁድ አርኬ መስቀልን ታግሰ በመስቀል ላይ 5 ሰዓት የቆየ ክርስቶስ በሕያው ሥጋና በሞተ ሥጋ ለአይሁድ 40 ዘመን እንደሰጠ የንስሐን ዕድሜ ስጠኝ። በድንገት ማትግደለኝ ክርስቶስ ሆይ በፍቅርህ ከአይሁድ ፍቅር የተለዩ ወገኖች ወልድ ከመስቀሉ ጋር የተቸነከረና የተሰቀለ ሆኖ እንዳያድር ከጲላጦስ ዘንድ ሥጋህን ለማውረድ ለመኑ። ባወረዱም ጊዜ በምስጋና ቃል ከመስቀል ወርዶ ለሁሉ ሕይወትን አደረገ አሉ። በዋግራ ሽቱና በከርቤ ገርዜን በሚባል ልብስም ሙታን እንደሆኑ እንደ አይሁድ ሕግ የገነዙህ የታመነ ሟች ስትሆን ዓይኖችህን የገለጥክ ፈጣሬ ክርስቶስ ሆይ በምዕራብ ቦታ አታስቀምጠኝ፣ ኩነኔና ደይን በዚያ የተዘጋጀ ነውና። ሁለት የሆኑ የኦሪት ጻድቃን በታች ወዳለ ወደ መሬት አውርደው የቀበሩ በዮሴፍ ተክል ቦታ የታነጸ መቃብር 3 ክንድ ሲሆን እንዴት ቻለ? እስከ ትንሣኤስ ድረስ በውስጡ እንዴት ተኛ? የሚያስፈራ አንበሳ ልጅ በኃይሉ እንዲነሳ ከጣፈጠ ከወይን መጠጥም የተነሳ ኖህ እንደነቃ በሰላም ከሞትኩ በኋላ የተነሳ ደም በደም ይነጻልና አቤቱ በሽተኛ የሚሆን የኔ ባሪያህን ደም በደምህ አንጻ። በታላቅ ምስጋና ያረግ የሚያቃጥል የአየር እሳትንም እርገትህንም ያስከለከለ በአራተኛው ሰማይ ውስጥ የምትኖር ክርስቶስ ባለቀስከው ለቅሶ ሀገርህን ባየሃት ጊዜ በደለኛ ሰው የመሆን እኔን በማየንሳ አጠበኝ ከኃጢአቴም አንጻኝ። ፍጹም በሆነ በመንፈስ ቅዱስ ቀኝ ሳለ በግራ ያይደለ በተለየ አብ ቀኝ የተቀመጥክ አቤቱ ዓለም እንደሚሰጥ አትሰጥምና የሥጋና የነፍስ መድኃኒትን ዛሬ ስጠኝ። በአንተ ምስጋና በአብ ምስጋና ነዋሪ በሆነም በመንፈስ ቅዱስም ምስጋና በብዙዎች መላእክት ምስጋና የምትመጣ መስቀልህን ትከሻ የማይችለው ክርስቶስ ሆይ አቤቱ ነፍሴን ወደ ብርሃን ቦታ አሳርፋት። ግዙፍ የሆነ በሥጋዊ ሕይወቴም ላይ ጥፋትን አታሳየኝ። ፈጣሪ ሆይ በብዙ መመታትህ ቁጥር ለአንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መጸፋትህ ቁጥር ለአንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መገረፍህ ቁጥር ለአንተ ምስጋና ይገባሃል። ፈጣሪ ሆይ በብዙ መከራህ ቁጥር ለአንተ ምስጋና ይገባሃል። ሞትን የተቀበልክ ንጉሴ ሆይ ለአንተ ምስጋና ይገባሃል። ጌታ ኢየሱስ ክርስቶስ ሆይ ኃጢአቴን አሰርይልኝ በደሎቼንም አጥፋ። የኔ ባሪያህን የዕለት ጠላቶችንና ጥንተ ጠላቶችን አስታክስልኝ። ለዘላለሙ በእውነት ይሁን ይሁን በእውነት ይደረግልኝ አሜን። ድርሳነ ማኅየዊ ዘእሁድ ተፈጸመ።
Yeah.